يا منغست كومنكيشن أغلق لوت منسترو دكتور لجساتولو بوقتاي كدجرة زاري مغلتش أساتوال منسترو بالفو سدس تامتات منغست يتلايو سراوچن بمسرات لاغريتو تسفيميون سكيتوچن ماسمزغبون بمغلتش أونستوال تيوبيا بالما قف درجة بهاغورنا بكاتانو بغو تزنو بماسادر لزيغوش سلامنا هلنتن ايرغت لمامتات منغست بمهابرينا بوليتيكاي انديوم ايكونومي مسكوچ يتلايو ماشاشاوچننا اسراروچن بمزرغات لالفوت سدس تامتات تكباري سيادرغ مقويتون بمغلتش أونستوال بزيم منغست بزانتننا هبره بيراي اندنتن يمياغولبت ببيراينت تركتلاي يتمسرته هاغره منغست يگنبا اندميگني گلصوال يلوطو منغست هولونم وگنوچ يمياساتفنا يمياگبابا يمياستاساسر ابرونتن بتببر منفس يمياغولبت بزهنتننا اندنتن يمياسالط بيرا ببيراينت تركتلاي يتمسرته هاغره منغست يگنبا يگنيال بزيه دات يهاساب لجنتوچن النا يلاقبابو قدهوچن بويهيتنا كركر بساتو مكابل النا بدردر لمفتات هاگره يمككر كوميشن بماقواقوام هسفلاجون سرا ياكناغوني كنال يالوت دكتر لگسا يبولتكا تساتفونا اكاتاچنتن لماقولبتم بركات تاسراوچ مكناوناتشون انستوال إتوبيا اند بهراي مرچا بورد سباوي مبت كوميشن يساتتان نايدنت يمساسلو قللتنيان نسا تاقواماتن اندت جنبا مسارت طلال بالفوت سدس تامتات بتلايو مكنياتوش نفت يانا سوهيلوش تياك اتشون بسلامايونا هكاي منجد اندياك اربو يسلام بر لهولوم تكفتوال بلوال ببولتكا اقوامات شو مكنيات لسرات يتترغو يبولتكا هيلوش ودهاجر بيت تملسو حسابات شون بنس انت انديار رمدو يديموكراسي مهدار تكفتوال اسر بيت ينبرو يبولتكا بارتي مريوش مابراي انكوشنا تاكي قلسابوش اندفتو تدرقوال بأمنة تقوامات مكاكل ينبرو چكروش بمككرنا بشنقلنا اندفتو تدرقوال منسترو بمغلجاو ببريتوريا سمم من الزوريا سفايا لمعبراريا يساتو سيون ببريتوريا سمم من المسارات يتغري كلل ودتموالا يسلام هنيتان دي ملسنا يتغري هزب مبتوچن دي كبرو يفيدرال منغستو سنو فلاغوت بچاسا هون بتجباج يتلايو سراوچن ياكناغونا مونون انستو كسمونو بتغري كلل بكل بامارا كلل اواسانيا كبابيوچ يتايو ازماميا تغبنت يلي لونو سيلو غلص اوتال تغبنت يلي لو بچاسا هون يبريتوريا سممنت يمتسنو የሚነሱ ጥያቄዎችና የሚያጋጥሙ ችግሮችን በውይይትና በድርድር ከመፍታት ይልቅ ወሰንን በኃይል እናስከብራለን የሚል አካሄድ ካለፈው ስስተት አለመማርን ያመለክታል የፌደራል መንግስት የማንነትና የወሰን ጥያቄዎችን በህዝብ ውሳኔ ለመፍታትም ጥረት እያደረገ እንደሚገኝ አንስተዋል የፌደራል መንግስት የማንነትና የወሰን ጥያቄ በህዝብ ውሳኔ ብቻ እንደሚፈታ ግልጽ አቅጣጫ አስቀምጧል ከዚህ ውጪ ያለው አካሄድ ለጊዜው ትርፍ የሚያስገኝ ቢመስልም ዘላቂነት አይኖረውም ይህን ታሳቢ በማድረግ ከፌደራልና ከሁለቱም ክልሎች ከፍተኛ አመራሮች የተውጣጣው ኮሚቴ የጀመረውን ስራ አጠናክሮ የሚቀጥል ይሆናል የወሰንና የማንነት ጥያቄ የሚነሳባቸው አካባቢዎች ጉዳዩን ለባት እስኪያገኝ ድረስ የፌደራል መንግስት ማለትም የመከላከያ ሰራዊታችን ሰላምና ደህንነት ከአካባቢው ህብረተሰብ ጋር በትብብር ይቆጣጠራል ይተባበራል የትግራይ ክልልን በተመለከተ የፌደራል መንግስት አቋም አይቀያየርም ያሉት ሚኒስትሩ ችግሮች በተቀመጠው አቅጣጫና በተጀመረው መንገድ ብቻ ይፈታሉ ብለዋል ፌደራል መንግስት አቋም ያውና ያው ሰዎች በሚሰጡት መግለጫ ፈጽሞ አይቀያየርም ማንንም አያሰጋም ማንንም በተለየ መልክ አይጠቅምም ነገሩን የቀያየረው የፌደራል መንግስት እንዳልሆነ መረሳት የለበትም ነገሩ እንዲቀያየር ያደረገው አካል መልሶ ከሳሽ መሆንም አይችልም ከዚህ በኋላ በተቀመጠው አቅጣጫ ብቻ በተጀመረው መንገድ ችግሮቹ እንዲፈቱ ይደረጋል በአካባቢው ህዝብ ምርጫ ያካባቢው አስተዳደሮች መመስረት ተፈናቃዮችን ያለምንም ቅድመ ሁኔታ ወደ ቀያቸው በመመለስና ሁኔታዎች ሲረጋጉ ደግሞ የምርጫ ቦርድ በገለልተኝነት ህዝብ ወሳኔውን እንደሚያካሂድ በመግለጫው አንስተዋል ሁለቱም ክልሎች ይህን አቅጣጫ አክብረው በአካባቢው ላለው የመከላከያ ሰራዊት ድጋፍ ማድረግ አለባቸው በመከላከያ ሰራዊቱም ላይ እምነት ሊጥሉ ይገባል መታረም ያለባቸው ጉዳዮች ካሉ ችግሮች ካጋጠሙ በመግለጫ እርስ በርስ ከመወቃቀስ ይልቅ በጠረጴዛ ዙሪያ በውይይትና በድርድር በአብይ ኮሚቴ የታገዙ መፍታት ይተበቅባቸዋል የፌደራል መንግስቱ ለነዚህ ተግባራት በቁርጠኝነት እንደሚሰራ ያነሱት ሚኒስትሩ ዶክተር ለገሰ ቱሉ ለጊዜ አስተዳደሩ ድጋፉን አጠናክረው እንደሚቀጥል ገልጸው ለዘላቂ ሰላም በሁለቱ ክልሎች መካከል የተዘረጋው ህገወጥ የመሳሪያ ዝውውርና ንግድ ህብረተሰቡ እንዲሁም ሁሉም ክልሎች በጋራ ማስቆም እንዳለባቸውም አንስተዋል
የኮሪደር ልማት ፕሮጀክት ከተሞች ተመራጭ ኢንቨስትመንት እና የቱሪዝም መዳረሻ እንዲሆኑ ለማድረግ ታልሞ የተተገበረ የሚገኝ መሆኑን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ የመዲናዋ የኮሪደር ልማት ፕሮጀክት በከተማዋ ቀደም ሲል የለሙ አካባቢዎችን ካለሙት ጋር በመሰረተ ልማት በማስተሳሰር ከተማዋን እንደ ስሟ አዲስ ውብና ጽዱ ለኗሪዎቿ የተመቸች ለማድረግ እየተሰራ መሆኑን ተናግረዋል። ቀደም ሲል የለሙ የአዲስ አበባ አካባቢዎችን ከሌሎች ኮሪደሮች ጋር በመሰረተ ልማት በማስተሳሰር ከተማዋ እንደ ስሟ ውብና ጽዱ ለነዋሪዎቿ የተመቸች ዝቅተኛና መካከለኛ ገቢ ያላቸው ነዋሪዎች የሥራ ዕድል ፈጠራና ገቢ አቅማቸው እንዲጠናከር ለቱሪዝምና ለአዳዲስ ኢንቨስትመንቶች ምቹ ሁኔታን መፍጠርን ያለመ ነው። ይህ ሥራ በክቡር ጠቅላይ ሚኒስትራችን ዶክተር አብይ በቅርብ ክትትልነት የከተማ አመራር ለት ተቀን አመራር የሚሰጡት ዝቅተኛውን የማህበረሰብ አካታች ያደረገ የውታቸውንም ጭምር ያሻሻለ ለከተማዋ አዲስ ያገልግሎት ኢንቨስትመንትና የንግድ እድል የሚከፍት በከተሞች ግንባታ እጅግ ግዙፍ አዲስ እይታና አስተሳሰብ የሚፈጥር የከተማዋንም ገጽታ የሚለውጥ ነው። በግብርና ዘርፍ በበጋ መስኖ ስንዴ ልማትና በአረንጓዴ አሻራ የተገኙ ስኬቶች የሀገርን ገጽታን የቀየሩ መሆናቸውን የገለጹት ሚኒስትሩ በበጋ መስኖ ስንዴ ልማት የተገኘው ውጤት የምግብ ዋስትናን ለማረጋገጥ ስራ ውጤታማ የሆነ መምጣቱን አመላካሽ ነው ብለዋል። በጋ መስኖ በተለይም የበጋ ስንዴ መርሃ ግብር በያዝነው የበጋ ወራት ከፍ ባለ መጠንና ርብርብ እየተካሄደ ይገኛል። እስካሁን በተደረገው ርብርብ ወደ 3 ሚሊዮን ሄክታር የሚጠጋ መሬት በዘር ተሸፍኗል። የበጋ ስንዴ መርሃ ግብር ኢትዮጵያ በምግብ ራሷን ለመቻልና የምግብ ሉዓላዊነቷን ለማስከበር የምታደርገው ጥረት አንድ አካል ነው። በበልግ አብቃይ አካባቢዎች ከ828763 ሄክታር መሬት በላይ በዘር በአሁኑ ወቅት ተሸፍኗል። የግብርና ምርትን በአይነትና በመጠን እንዲያድግ ርብርብ መደረጉ የኤክስፖርት አቅምን ለማሳደግ የሸቀጦች ዋጋ የተረጋጋ እንዲሆንና በሸቀጦች ዋጋ ንረት ምክንያት በዜጎች ላይ የሚደርሰውን የኑሮ ጫና ለመቀነስ የምግብ ዋስትናን ለማረጋገጥ እንዲሁም አጠቃላይ አገራዊ ኢኮኖሚያዊ እድገትን ጤናማ ሆኖ እንዲቀጥል ለማስቻል ያለመ ነው።